ሰላም ጤና ይስጥልን። የፈታ ዴሌ ምሽት መረጃ ይዘን ቀርበናል። ዕለተ ሰኞ አመሻሹን ከተሰሙ መረጃዎች መካከል በቅድሚያ እናስተዋውቅ። የቀድሞ የአማራ ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ ወደ ውጭ እንዳይወጡ አዲስ የጉዞ እግድ የደረሳቸው መሆኑን አስታወቁ። እኛም በዚሁ ዙሪያ የምናደርሳችሁ መረጃ አለ። በተገደሉት የአማራ ብልጽግና ኃላፊ አቶ ግርማ የሺጥላ ምትክ አዲስ ሰው ተሾመ። አዲስ የተሾሙት ሰው ማናቸው የሚለውን በተመለከተ ጥንቅራችን ወደ እናንተ ለማድረስ የያዘው መረጃ አለ። ኦነግ ሸኔ ከአዲስ አበባ በቅርብ ርቀት ቢሾፍቱ ደብረ ዘይት ከተማ ላይ ጥቃት መሰንዘሩ ተሰምቷል። የሸኔ ታጣቂ ከከተማው ፖሊሶች ጋር የተታኮሰ ሲሆን የጸጥታ አካላትንም መግደሉ ተነግሯል። ዝርዝር መረጃውን ይዘናል። ዛሬ በባህር ዳር ሰላማዊ ሰልፍ ተካሄደ። የባህር ዳር ዙሪያ አርሶ አደሮች ቅሬታና ጥያቄዎችን ለመስተዳደሩ በሰልፍ አቅርበዋል። አርሶ አደሮቹ በሶስት ዋና ጉዳዮች ነው ሰልፉን ያደረጉት። ጉዳዩን የሚመለከት መረጃ አለን። በሰሜኑ ጦርነት ተሳትፎ የቆሰሉ የአማራ ልዩ ኃይል አባላት በአዲስ አበባ ተገኝተው እየታከሙ ቢሆንም የተጠራቀመ ደሞዛቸው ያልተከፈለ መሆኑ ታወቀ። በዚሁ ዙሪያም የክልሉ አመራሮች ምላሽ ሰጥተውበታል። ዝርዝሩን በጥንቅራችን አካተናል። በጎጃም በአንድ ሰርግ ላይ ሙሽራውና የሙሽራው አባት ሕይወታቸው ያለፈበት አሳዛኝ ክስተትም አለ፤ በመረጃችን ይዘናል። እንዲሁም ዛሬ ቀብር ስነ ስርዓቷ ስለተፈጸመላት አንጋፋው አርቲስት ሂሩት በቀለ የምንለዋለን። ለይፋዊ ጉብኝት ቻይና ቤጂንግ የገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቤጂንግ ፊርማቸውን ማኖራቸውን፣ በምን ጉዳይስ ምን አደረጉ የሚለውን ከመረጃችን መልስ ያገኛሉ። ወር በሞላ የሱዳኑ ጦርነት ተኩስ አቁም መረጃም ይዘናል። አልቡርሃን በአራት ጀነራሎቻቸው መከዳታቸውን እንዲሁም የጀነራል መሐመድ ሐምዳን ዳጋሎ የባንክ ሂሳብም እንዳይንቀሳቀስ ማገዳቸውን እንመለከታለን። እስከ ፍጻሜው ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እያደረጉ ለቻናላችንን አጋርነቱን በመግለጽ አብረው እንዲቆዩ እየጠየቅን በቀጥታ ወደ መረጃዎቹ እናልፋለን። አዲስ የውጭ አገር ጉዞ ክልከላ ደርሶኛል። ጀነራል ተፈራ ማሞ። የቀድሞ የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከሀገር ውጭ እንዳልወጣ ተከለከልኩ በማለት ጉዳዩን ወደ ፍርድ ቤት ከወሰዱ በኋላ ከሀገር ውጭ ሄደው መታከም እንደሚችሉ ቢወሰንላቸውም በዛሬው ዕለት ግን ወደ ውጭ እንዳይወጡ የታገዱ መሆኑ እንደተነገራቸው በቤተሰባቸው በኩል ገልጸዋል። በትግሉ ዘንድ በደረሰብኝ የፈንጅ አደጋ ከስምንት ያላነሱ ፍንጥርጣሪዎች በቀኝ እግሬ ውስጥ ተሰግስገው ይገኛሉ። እነዚህ ፍንጥርጣሪዎች በተለይ ዕድሜ እየገፋ ከመሄዱ ጋር ተያይዞ ነው መሰለኝ ወደ አንደኛ ደረጃ መድረሳቸውና ወደ ካንሰር የመቀየር ዕድል እንዳላቸው በመረጋገጡ የባህር ዳር ሪፈራል ሆስፒታል የሐኪሞች ቦርድ በአስቸኳይ ውጭ አገር ሄጄ እንድታከም ወስኗል ያሉት ጀነራሉ፣ በዚህም መሰረት በእስራኤል የሚኖሩ አገር ወዳድ የአማራ ተወላጆች ሕክምናውን አመቻችተውልኝ ጥቅምት 30 ቀን 2015 ዓ.ም ቦሌ አየር መንገድ ከደረስኩ በኋላ በደህንነት ሰራተኞች እንዳልጓዝ ተከልክዬ ተመልሻለሁ። ጉዳዩን ወደ ፌዴራል ፍርድ ቤት ልደታ ምድብ አንደኛ መሠረታዊ መብቶችና ነጻነቶች ችሎት ወስጄ ግራቀኙን ለአንድ ወር ያህል ካከራከረ በኋላ ሚያዝያ 25 ቀን 2015 ዓ.ም መከልከሌ ሕገ ወጥ እንደሆነ ጠቅሶ ከአገር ወጥቼ እንድታከም ተወስኗል። የውሳኔው ግልባጭም ለኢሚግሬሽንና ለብሔራዊ መረጃ ተልኳል ያሉ ሲሆን፣ ነገር ግን በዛሬው ዕለት ግንቦት 7 2015 ዓ.ም ከኢሚግሬሽን ከአገር እንዳልወጣ መታገዴ ተነግሮኛል። ምክንያቱ ምን እንደሆነ ሳጣራ የፌዴራል ፖሊስ ባለፈው ዓመት በፍትህ መጽሔት የሰጠውትን ቃለ መጠይቅ ጠቅሶ በውከትና ብጥብጥ እንደሚፈልገኝ ሚያዝያ 30 ቀን 2015 ዓ.ም የጻፈውን አቤቱታ የተመለከተው የፌዴራል መጀመሪያ ደረጃ አራዳ ፍርድ ቤት ጊዜ ቀጠሮ ችሎት የዛኑ ቀን የእግድ ትዕዛዝ በማስተላለፉ እንደሆነ ነገሩ ብለዋል። በግርማ የሺጥላ ቦታ አዲስ ሰው ተተካ። የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ ባለፈው ወር በተፈጸመባቸው ጥቃት መገደላቸው ይታወሳል። አሁን ላይ አቶ ግርማ የሺጥላን ቦታ ተክተው የአማራ ክልል ብልጽግና ፓርቲ ኃላፊነትን የሚረከቡት ሰው ዛሬ ታውቀዋል። ኢኖቬሽንና የቴክኖሎጂ ሚኒስትር ዴታ የነበሩት አህመድዲን መሐመድ የአማራ ክልል ብልጽግና ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸው ተገልጿል። ዶክተር አህመድዲን መሐመድ የአቶ ግርማ የሺጥላ ስልጣንና ቦታ ተክተው የሚሰሩ ሲሆን እስከ ቅርብ ጊዜ ድረስ የመከላከያ ሚኒስቴር የኮንስትራክሽን ዘርፍ ሚኒስትር ዴታ ሆነው ሲያገለግሉ እንደነበርም ይታወሳል። ከመከላከያ ወደ አይሲቲና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴታ በመሆን ሲሰሩ የነበሩት አህመድዲን መሐመድ በትምህርት በፖለቲካ ዘርፍ የዶክትሬት ትምህርታቸውን ያጠናቀቁ ናቸው። የአማራ ክልል ምክር ቤት በ2014 የንጋት ኮርፖሬት የቦርድ አባላት አድርጎ ከሾማቸው መካከል ዶክተር አህመድዲን መሐመድ አንዱ ነበሩ። ዶክተር አህመድዲን የወሎ ዩኒቨርሲቲ ኮምቦልቻ ኢንስቲትዩት ቴክኖሎጂ ዲን ሆነው ለጥቂት ዓመታት ሲሰሩም ነበር። በዩኒቨርሲቲው የሚያውቋቸው በባህሪያቸው ስብሰባ የማይወዱ የሥራ ሰው ናቸው ይሏቸዋል።
አሁን በውዝግብ የታጠረውን የአማራ ብልጽግና በበላይነት እንዲመሩ ተሹመዋል። የአማራ ብልጽግና በተለይ አሁን ላይ ውስብስብ ችግሮች አሉበት ሲሆን በፌዴራል ደረጃ ከኦሮሚያ ብልጽግና ጋር መቃቃር ውስጥ እንደገባ ባህር ዳርና አዳማ ይህንን ችግር ለመፍታት ታስቦ በርካታ ጊዜያት ስብሰባዎች መደረጋቸው ይታወሳል። የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የነበሩት አቶ ግርማይ ሽጥላ ከሳምንታት በፊት በተፈጸመባቸው ጥቃት መገደላቸው ይታወሳል። ወደ ቀጣይ መረጃ አለፈ። ኦነግ ሸኔ ከአዲስ አበባ በቅርብ ርቀት የጸጥታ ኃይላትን ገደለ። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ኦነግ ሸኔ በቢሾፍቱ ከተማ በፖሊስ ጣቢያ ላይ ጥቃት በመክፈት የጸጥታ አካላትን መግደሉን ዛሬ ረፋድ ላይ የተሰራጨው መረጃ አመልክቷል። የቡድኑ ታጣቂዎች ትላንት እሁድ ግንቦት 6 በኦሮሚያ ክልል ቢሾፍቱ ከተማ በፖሊስ ጣቢያ ላይ ጥቃት ሰንዝረው 4 የጸጥታ አካላትን መግደላቸውን አምባ ዲጂታል ከአይን እማኞች በደረሰኝ መረጃ አረጋግጫለሁ ብሏል። ታጣቂዎቹ ጥቃት የከፈቱት በከተማ ሰንሻይን በሚባል አካባቢ በሚገኝ ፖሊስ ጣቢያ ሲሆን በጥቃቱ የተገደሉት 4 ፖሊሶችም በዚያ የነበሩ ናቸው። ታጣቂ ቡድኑ ጥቃቱን ከከፈተ በኋላ በእስር ቤት ውስጥ ይገኙ የነበሩ የራሱን ታጣቂዎች አስፈትቶ መውሰዱንም የአይን እማኞች አክለው አድርሰውኛል ሲልም በመረጃው አመልክቷል። በመንግስት ሸኔ ተብሎ የሚጠራው ቡድን ታጣቂዎች ጥቃት የሰነዘሩባት የቢሾፍቱ ከተማ የፌዴራል መንግስት መቀመጫ ከሆነችው አዲስ አበባ ከተማ በ45 ኪሎ ሜትር በቅርብ ርቀት ላይ የምትገኝ ናት። ታጣቂ ቡድኑ በተመሳሳይ በከተማዋ በአዱላላ አካባቢ ከቀናት በፊት ከመንግስት የጸጥታ አካላት ጋር ተኩስ ገጥሞ እንደነበር ተነግሯል። ይህ በእንዲህ ባለበት የኦሮሞ ነጻነት ሰራዊት የመንግስት ኃይሎች በምዕራብ ሸዋ ሜታ ወልቂጤ አካባቢ በሚገኙ ይዞታዎቹ ላይ ጥቃት ፈጽመዋል ሲል ትላንት በትዊተር ገጹ አስታውቋል። በቀጣይ መረጃችን የአማራ ልዩ ኃይል ቁስለኞች ያልተከፈለው ውዝፍ ደሞዝ ጉዳይ ጥያቄ አስነሳ። በሰሜን ኢትዮጵያው ጦርነት ጉዳት ደርሶባቸው በአዲስ አበባ ለሚገኙ የቀድሞ የአማራ ልዩ ኃይል የጦር ቁስለኞች ለወራት ያልተከፈላቸውን ውዝፍ ደሞዝ መኖሩ ታወቀ። መረጃውን ያሰራጨው አሃዱ ኤፍኤም 94.3 እንዳመለከተው ከሆነ የልዩ ኃይል አባላቱ በጦርነቱ ከቆሰሉ በኋላ በአዲስ አበባ በተለያዩ አካባቢዎች በሕክምና ላይ ናቸው። አሁን ባለው ወቅታዊ የጸጥታ ስጋት ምክንያት ለቀድሞ የአማራ ልዩ ኃይል አባላት ለወራት ያልተከፈለ ደሞዝ በወቅቱ መክፈል እንዳልተቻለ ነው የተገለጸው። ደሞዙን ለልዩ ኃይል አባላቱ ማድረስ እንዳልተቻለ የገለጹት በቀድሞ የአማራ ልዩ ኃይል የጤና መምሪያ ሰው ሀብት አስተዳደር ኃላፊ ዋና ኢንስፔክተር ሽታው አለማሰጋ ናቸው። ከባህር ዳር እስከ አዲስ አበባ የትራንስፖርት በሚስተዋለው የጸጥታ ችግር ምክንያት የፋይናንስ ባለሙያዎችን ከባህር ዳር ወደ አዲስ አበባ በመላክ ለአባላቱ ደሞዝ መክፈል አልተቻለም ብለዋል። ለአንዳንድ አባላት በመተማመኛና በሂሳብ ቁጥራቸው ለወራት ያልገባላቸውን ደሞዝ መክፈል መቻሉን ገልጸው ተንቀሳቅሰው የሂሳብ ደብተር መክፈል ላልቻሉ ቁስለኞች ግን የፋይናንስ አባላትን በአየር ትራንስፖርት ወደ አዲስ አበባ በመላክ ገንዘባቸውን ለማድረስ እየተሰራ መሆኑንም ተናግረዋል። ቁስለኞቹ በአዲስ አበባ የተለያዩ ካምፖች በቂ ሕክምና አገልግሎት እያገኙ መሆናቸውን ጠቅሰው ነገር ግን ለቀላል የሕክምና አገልግሎቶች ተደጋጋሚ ቀጠሮ የመስጠት ሁኔታ እንደሚስተዋልም ገልጸዋል። ይህንንም ከሚመለከታቸው አካላት ጋር በመነጋገር ችግሩ እየተቀረፈ እንዳለም አንስተዋል። በቀጣይ መረጃ በባህር ዳር ሰላማዊ ሰልፍ ተካሄደ። የባህር ዳር ዙሪያ አርሶ አደሮች ቅሬታና ጥያቄዎችን ለመስተዳደሩ አቀረቡ። ዛሬ ባህር ዳር ከተማ መስተዳደር ህንፃ ፊት ለፊት ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፉን ያደረጉት በከተማዋና አካባቢ ዙሪያ የሚገኙ አርሶ አደሮች ናቸው። በርዕሰ መስተዳደር ጽህፈት ቤት ፊት ለፊት ሰላማዊ ሰልፍ ያደረጉት አርሶ አደሮችን የጸጥታ አካላት ለመበተን ጥረት አድርገው እንደነበርም መረጃ ያመለክታል። የሰልፉ ዓላማ መጪው የእርሻና የአዝመራ ወቅት በመሆኑ የከተማ አስተዳደርና ክልሉ ለአርሶ አደሮቹ የግብርና አቅርቦት እንዲሟላላቸው ለመጠየቅ ያለመ እንደነበር ተነግሯል። በክልሉ አሁንም የማዳበሪያ እጥረት እንዳለና ማዳበሪያ በነጋዴዎች እጅ መግባቱ ዋጋው በጣም እንደተወደደባቸው፣ ይሄም አስመርሮ ጥያቄያቸውን ለማቅረብ እንዳሰባሰባቸው አርሶ አደሮቹ ለዜና ምንጮች ተናግረዋል። በዛሬ ባህር ዳር ከተማ ዙሪያ አርሶ አደሮች ሰልፍ ጎልቶ የተሰሙ ጉዳዮች 3 ሲሆኑ መሬታችንን ተገቢ ባልሆነ ዋጋ ለልማት ተቀምተናል የሚለው አንደኛው ነው። ከግብርና ግብዓት ጋር በተያያዘ ማዳበሪያ በነጋዴዎች እጅ በመግባቱ ዋጋው ከአቅማችን በላይ ሆኗል የሚል ቅሬታ ያነሱ ሲሆን፣ በሶስተኛ ደረጃ ምርጥ ዘር በጊዜ ማግኘት አለመቻላቸውን አንስተው ጥያቄያቸውን ለከተማ መስተዳደሩ አሰምተዋል። ወደ ቀጣይ ርዕሳችን አለፍ። ፕሬዚዳንት ኢሳያስ ፊርማቸውን ቤጂንግ አኖሩ። ከጎረቤት ሀገራት ባለፈ ራቅ ብለው ብዙም ጉዞና ጉብኝት የማያደርጉት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወደ ቻይና ቤጂንግ ለይፋዊ ስራ ጉብኝት አምርተዋል። በዚያም ተገኝተው ከቻይና አቻቸው ዢፒንግ ጋር በተለያዩ ጉዳዮች ዙሪያ አብረው ለመስራት ፊርማቸውን አኑረዋል። እንደ ሮይተርስ ዘገባ ከሆነ የቻይናው ፕሬዚዳንት ዢ ጂፒንግ እና ፕሬዚዳንት ኢሳያስ አፈወርቂ በዛሬው ውይይታቸው ከተስማሙባቸው የትብብር ማዕቀፎች መካከልም የማዕድንና
የቴሌኮሙኒኬሽን ዘርፎች ይገኙባቸዋል። የቻይናው ፕሬዝዳንት ሀገራቸው በኤርትራ የሚደረጉ የኢንቨስትመንት መስኮችን እንደምታበረታታ መግለጻቸውን ሮይተርስ በዚሁ ዘገባው አክሏል። ቤጂንግ ሲደርሱ ልዩ የሆነ አቀባበል የተደረገላቸው መሆኑን ከተሰራጨው መረጃ መረዳት ተችሏል። ፕሬዝዳንቱ ከፍተኛ ባለስልጣኖቻቸውን ባካተተ ልዑካን ቡድን ወደ ቻይና ያመሩ ሲሆን ከኤርትራ በኩል የወጡት ዘገባዎች እንዳመለከቱት ከሆነ የፕሬዝዳንቱ ጉዞ ሁለት መሰረታዊ ነጥቦች ታሳቢ ያደረገ ነው። አንደኛው ፖለቲካዊ ሲሆን፣ ሌላኛው ደግሞ ኢኮኖሚያዊ ነው። ወታደራዊ የሚለው ጉዳይ በቻይና በኩልም ሆነ በኤርትራ በኩል ታልፏል። በዚህ ዙሪያ በሁለቱም ወገን የተባለ ነገር የለም። አሜሪካ የአፍሪካን የቻይና መስፋፋት ለመግታት ከባድ ትግል እያደረገች ሲሆን፣ ከቻይና ጋርም ሆነ ከምዕራባውያን ጋር ብዙም የጠበቀ ትስስር የሌላት ኤርትራ ቀስ በቀስ ወደ ቻይናና ሩሲያ ጎራ እየተሳበች ይመስላል። ከወራት በፊት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ አስመራና ምጽዋ ማምራታቸው የሚታወስ ነው። ኤርትራ ቀድሞውኑ ከአሜሪካ መራሹ የምዕራቡ ዓለም ጋር የሻከረ ግንኙነት ያላት ሲሆን በተለይ ደግሞ በትግራይ ጦርነት ተሳትፎ ማድረጓ ቀድሞውንም የሻከረውን ግንኙነት የበለጠ እንዲበላሽና ኤርትራም ተጨማሪ ማዕቀቦችን እንድታስተናግድ አድርጓታል። ወደ ቀጣይ መረጃችን ስንወስዳችሁ አልቡርሃን በአራት ጀነራሎቻቸው ተከዱ። የጀነራል መሐመድ ሐምዳን ዳጋሎን የባንክ ሂሳብ እንዳይንቀሳቀስ ታገደ። የሱዳን ተፋላሚው ጀነራል አብዱልፈታህ አልቡርሃን በአራት ጀነራሎቻቸው ተከዱ። ጦራቸው እየተፍረከረከ ለመሆኑ ማሳያም ነው እየተባለለት ነው። የሱዳን ተፋላሚው ጀነራል አብዱልፈታህ አልቡርሃን በአራት ከፍተኛ ጀነራሎቻቸውን የተከዱት፣ እሳቸውም በአልሞት ባይተጋዳይነት የከዷቸውን ጀነራሎች አባርሬያቸዋለሁ ሲሉ ተናግረዋል። ነገሩ ጅብ ከሄደ ውሻ ጮኸ ሆኗል። ከጠላቴ ጀነራል መሐመድ ሐምዳን ዳጋሎ ጋር ውስጥ ውስጡን እየሰሩ ነው ብለው የጠረጠሯቸውን አራት ጀነራሎቻቸውን ያባረሩ መሆኑን ሱዳን ትሪቢዩን ባሰራጨው ዘገባ አመልክቷል። ጀነራል አብዱልፈታህ አልቡርሃን እሁድ ዕለት ለህዝብ ይፋ ባደረጉት መልእክትም ሜጀር ጀነራል ኦስማን መሐመድ ሐሚድ መሐመድን፣ ሜጀር ጀነራል ሐሰን ማህጁብ አልፋደል አብድል ሐሚድን፣ ብርጋዴር ጀነራል አብሽር ገብርኤል ባላይልንና ብርጋዴር ጀነራል ዑመር ሐምዳን አህመድ ሐማድ የተባሉትን የአገሪቱ ጦር ኃይል ከፍተኛ ጀነራሎች አባርሬያለሁ ብለዋል። እንደ ሱዳን ትሪቢዩን ዘገባ ከሆነ ጀነራሎቹ የመባረራቸው መግለጫ ይፋ ከመሆኑ በፊትም ቀድሞውኑ ከጀነራል ሐምዳን ዳጋሎ ጦር ጋር አብረው በመስራት ላይ ነበሩ። ጀነራል አብዱልፈታህ አልቡርሃን አሁንም ያባረሯቸው ጀነራሎች በይቅርታ ተመልሰው ጦር ኃይሉን እንዲያገለግሉ ጥሪ አቅርቦ የነበረ መሆኑን የታወቀው ሱዳን ትሪቢዩን በዚሁ ዘገባውም ጀነራሎቹ በአልቡርሃን በኩል የቀረበላቸውን ጥሪ ወደ ጎን ብለውና ጆሮም ሳይሰጡ ከጀነራል ሐምዳን ዳጋሎ ፈጥኖ ደራሽ ድጋፍ ሰጪ ጦር ጋር መስራታቸውን ቀጥለውም ነበር። ዘገባው አክሎም አሁን በጀነራል አብዱልፈታህ አልቡርሃን በኩል የተባሉት ጀነራሎች ቀድሞውኑ የዳጋሎን ጦር ከመቀላቀል ባለፈ እየሰጡ ባሉት የአመራር ቦታም አሁን ያለውን ውጊያ እያቀጣጠሉት ይገኛሉ። ከእነዚህ የጦር መኮንኖች መካከልም የፈጥኖ ደራሽ ኃይሉ ወይም አርኤስኤፍ አዛዥ የጀነራል መሐመድ ሐምዳን ዳጋሎ ዘመድ የሆኑት ብርጋዴር ጀነራል ኦማር ሐምዳን አህመድ ይገኙበታል። እንደውም አንደኛው አህመድ ሐማድ የተባሉት የአልቡርሃን ጀነራል ጭራሹኑ የዳጋሎ ተደራዳሪ ሆኖ በአሁኑ ሰዓት ሳውዲ አረቢያ ጅዳ እየተካሄደ በሚገኘው ድርድር ላይ ተገኝተዋል። ሁኔታው በእጅጉ አስገራሚ ሆኗል። ይህም በሱዳን ብሔራዊ ጦር አመራር ውስጥ የእርስ በእርስ መጠራጠር ሁኔታ እንዲፈጠር ያደረገ መሆኑን ነው መረጃዎቹ እያመለከቱ ያሉት። አልቡርሃን በአሁኑ ሰዓት ጭንቅ ውስጥ የገቡ ይመስላል። ሁሉም ነገር ተተረማምሶባቸዋል። የቱን ይዘው የቱን እንደሚጨብጡትም ግራ ገብቷቸዋል። እሳቸውን ከርተው የሄዱትን ጀነራሎች አባረርኩ ከማለታቸውን ባለፈ የሱዳን ብሔራዊ ባንክ ገዢ የሆኑትን ሁሴን ያህያ ጃንኮልን አንስተው ቦራይ ኤል ሲዲቅ የተባሉት አዲስ አመራርንም ተክቻለሁ ብለዋል። ከዚህ ባለፈ የተፋላሚያቸውን የጀነራል መሐመድ ሐምዳን ዳጋሎን የባንክ ሂሳብም እንዳይንቀሳቀስ አግጃለሁ ሲሉም አስታውቀዋል። በእርግጥ በሱዳን ባንኮችም ሆኑ የባንክ ሲስተም ሙሉ በሙሉ እየቆመ ባለበት ጀነራል አልቡርሃን በሱዳን ሙሉ ስልጣን እንዳለው ሰው ያንን አባረር ያለው ይህንን ሾም ያለው የማለታቸው ጉዳይ እያነጋገረ ነው። በተከታይ ርዕሳችን በጎጃም ለሰርግ የተተኮሰ ጥይት ሙሽራውንና የሙሽራውን አባት ሕይወት አሳጥቷል። በምዕራብ ጎጃም አስተዳደር ዞን በቋሪት ወረዳ ወይበኝ ቀበሌ ልዩ ቦታው በተለምዶ አነሳት እየተባለ ከሚጠራው ስፍራ በባህሉ በወጉ መሰረት ልጃችንን ለልጃችሁ ተባብለው ሙሽሪትና ሙሽራው ሊጣመሩ የሙሽራው ቤተሰብና የሙሽሪት ቤተሰብ በስጋ ዝምድና ሊጣመሩ ቤት ባፈራው አቅም ድግስ በመደገስ የሩቅና የቅርብ ወዳጅ ዘመድ ልጃችንን ስለምንድር ልጃችንን መርቁልን ማለት የተለመደ ስርዓትና ወግ ነው። ታዲያ በዕለተ እሁድ ከሩቁ ከቅርብ የተጠራው ቤተ ዘመዱ በጉጉት ሲጠበቅ የነበረው የሙሽራው መምጫ ሰዓት ደረሰ። ሙሽራው ከነ ሚዜዎቹ ደረሱ። የሙሽሪት ቤተሰቦች በጣም ደስ አላቸው። እልልታውን አቀለጡት። ሙሽራው ሙሽሪትን በቤተሰብ አስመርቆ ወደ ቤቱ ሊመለስ ሲል ሞቅ ያለ ጭፈራ ሆታ ተነሳ። በጭፈራው መሃል ቅልጥ ያለ የጥይት ተኩሱም ተተኮሰ። በድንገት ጭፈራ ሲጨፍር የነበረው ሰው ለጊዜው ጸጥ አለ።
በጭፈራው መሃል በተተኮሰ ጥይት ሙሽራውና የሙሽራው አባት ወዲያውኑ ሕይወታቸው ያልፋል። የአንድ የሴት ሚዜና ሰርጉን ለማድመቅ የተገኙ አራት ሰዎች በድምሩ አምስት ሰዎች የቆሰሉ ሲሆን በተደረገላቸው ሕክምና ሕይወታቸው መትረፉን በምዕራብ ጎጃም አስተዳደር ዞን የቋሪት ወረዳ የወንጀል ምርመራ ክፍል ኃላፊ የሆኑት ረዳት ኢንስፔክተር ተመስገን ሙሉነህ ለአማራ ፖሊስ ኮሚሽን አስታውቀዋል። እንደ መረጃው ከሆነ በዚህ የወንጀል ድርጊት የተሳተፉትን በቁጥጥር ስር ውለው ምርመራ እየተደረገባቸው ነው። ኢንስፔክተር ተመስገን ሙሉነህ አያይዘውም ማህበረሰባችን በበሽታ ከሚሞተው ይልቅ በጀብድ ለቅሶ ላይ፣ ሰርግ ላይ፣ ክርስትና ላይ በሚተኮስ ጥይት ሕይወቱን የሚያጣ ቁስለኛ የሚሆነው ሰው ቀላል ስላልሆነ ራሱን ቆም ብሎ ማሰብ መቻል አለበት። ሕገ ወጥ የጥይት ተኩስ ማንንም የሚጠቅም ስላልሆነ በየአካባቢው ያላቸው የአገር ሽማግሌዎች፣ የሃይማኖት አባቶች በጀብድ የሚተኮስ የጥይት ተኩስ ብዙ ሕይወቶችን እየቀጠፈ ስለሆነ ከጸጥታ ኃይሎች ጋር በመቀናጀት እንድታስቆሙ ጥሪያችንን እናስተላልፋለን ብለዋል። በመጨረሻው መረጃችን የአንጋፋው አርቲስት ሂሩት በቀለ ስርዓተ ቀብር ተፈጸመ። ከ50ዎቹ መጀመሪያ እስከ 80ዎቹ መጨረሻ ድረስ በጊዜው ኢትዮጵያ ካፈራቻቸው ጥቂት ስመጥር ሴት አርቲስቶች መካከል አንዷና ተወዳጇ ድምፃዊት፣ የግጥምና የዜማ ደራሲ የነበረችው እንዲሁም ከ80ዎቹ መጨረሻ አንስቶ ሕይወቷ እስካለፈበት ዕለት ድረስ በዘማሪነት አገልግሎት የተለያዩ የመዝሙር አልበሞችን በመስራት የምትታወቀው የዘማሪት ሂሩት በቀለ ስርዓተ ቀብር በዛሬው ዕለት በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። የቀብር ስነ ስርዓቱ ላይም የሂሩት በቀለ ቤተሰቦች፣ ወዳጅ ዘመዶች፣ የሙያ አጋሮች እንዲሁም በርካታ ቁጥር ያላቸው የጥበብ አፍቃሪያን ተገኝተውበታል። ሂሩት በቀለ መስከረም 28 1935 ከእናቷ ተናኝ ወርቅ መኮንንና ከአባቷ መቶ አለቃ በቀለ ክንፌ በአዲስ አበባ ከተማ ልዩ ስሙ ቀበና ተብሎ በሚጠራው አካባቢ ተወለደች። እድሜዋ ለትምህርት ሲደርስም ቀበና ሚስዮን ትምህርት ቤት በመግባት የአንደኛ ደረጃ ትምህርቷን የተከታተለች ሲሆን በትምህርት ቤት በነበረችበት ወቅትም ለክፍል ጓደኞቿና ለሰፈሯ ልጆች አዘውትራ ስለምታንጎራጉር ይህን ችሎታዋን የተመለከቱት ጓደኞቿም ወደ ሙዚቃው ዓለም እንድትገባ በተደጋጋሚ አበረታቷትና የገፋፏት ነበር። በዚህ መሰረት በ1951 ከቅርብ ጓደኛዋ ጋር በመሆን ወደ ምድር ጦር ሙዚቃ ክፍል በመሄድ በድምፃዊነት ተፈትና ለመቀጠር በቃች። ከዛም በማስከተል ብዙም ሳትቆይ ለመጀመሪያ ጊዜ በተጫወተችው የሐር ሸረሪት በተሰኘው ዜማ በሕዝብ ዘንድ ከፍተኛ አድናቆትንና ተቀባይነትን አገኘች። በ1952 ከምድር ጦር ሙዚቃ ክፍል ወደ ፖሊስ ሰራዊት ኦርኬስትራ በመዛወር በቋሚነት የሙዚቃ ክፍል አባል ሆና የተቀጠረችው ሂሩት በፖሊስ ሰራዊቱ ለ35 ዓመት ያህል አገልግላለች። ኢትዮጵያ ካፈራቻቸው ጥቂት ስመጥር ሴት ድምፃውያን መካከል አንዷ የሆነችው ሂሩት በቀለ ዘመን ተሻጋሪ ሙዚቃዎቿም በሕዝብ ዘንድ እጅግ የተወደዱና ለበርካታ ሴት ድምፃውያንም መነሻ የሆኑ ናቸው። ሂሩት ከተጫወተቻቸው አያሌ ሙዚቃዎቿ መካከል እንደ ሕዝብ መዝሙር በአገር አቀፍ ደረጃ የሚታወቀውና ከትንሽ እስከ ትልቅ በሀገር ፍቅር ስሜት እስካሁን የሚያዜመው ኢትዮጵያ የተሰኘው ሙዚቃ ይገኝበታል። በ35 ዓመታት የሙዚቃ ቆይታዋ ሕይወት እንደ ሸክላና ኢትዮጵያን ጨምሮ ከ200 በላይ ሙዚቃዎችን ለሕዝብ ጆሮ ያደረሰችው ሂሩት በቀለ ከእነዚህ መካከል ከ38 በላይ ሙዚቃዎቿ በሸክላ የታተሙ ሲሆን እያንዳንዳቸው 10 ዘፈኖችን የሚይዙ 14 ካሴቶችንም ለአድማጮች አበርክታለች። ሂሩት በቀለ እናት ሀገሯ ጥሪ ባቀረበችላት ቦታ ሁሉ በመገኘት የዜግነት ግዴታዋን በብቃት ከመወጣቷን በላይ ኮንጎ ለዘመተው ለኢትዮጵያ ሰላም አስከባሪ ጦር ቦታው ድረስ በመሄድ ሰራዊቱን የሚያነቃቁ ተወዳጅ ሙዚቃዎቿን አቅርባለች። በደርግ ዘመንም ራሽያን ጨምሮ በተለያዩ በርካታ የሶሻሊስት ሀገራት በመዘዋወር የኢትዮጵያን ሙዚቃ በማስተዋወቅ ከፍተኛ አስተዋጽኦ አበርክታለች። ከዚህም ባሻገር በምስራቅ ኢትዮጵያ ከሶማሌ ወራሪ ኃይልና በሰሜን ኢትዮጵያ ደግሞ ከሻቢያ ጋር በተደረገው ጦርነት ከስራ ባልደረቦቿ ጋር በመሆን ጦሩ መሃል በመገኘት ወኔ ቀስቃሽ ሙዚቃዎችን በተደጋጋሚ በማቅረብ ግዳጇን መወጣቷን የኢትዮጵያ ፌዴራል ፖሊስ ህልፈተ ሕይወቷን ተከትሎ ባወጣው የሐዘን መግለጫ ላይ አስታውቋል። ሂሩት በቀለ በሙዚቃው ዘርፍ ለእናት ሀገሯ ላበረከተችው ከፍተኛ አስተዋጽኦ ከሀገር ውስጥና ከውጭ ሀገር በርካታ ሽልማትና የእውቅና የምስክር ወረቀት ተበርክቶላታል። ሂሩት በሙዚቃ ዓለም ውስጥ በቆየችባቸው አያሌ ዓመታት ከማህሙድ አህመድ፣ ከአለማየሁ እሸቴ፣ ከቴዎድሮስ ታደሰ፣ ከመልካሙ ተበጀ፣ ከታደለ በቀለ፣ ከመስፍን ኃይሌ፣ ከካሳሁን ገርማሙና ከሌሎች ስመጥር ድምፃውያን ጋር በመሆን ስራዎቿን ለሕዝብ ስታቀርብ ቆይታለች። ከ1987 በኋላም ራሷን ከሙዚቃ ዓለም ያገለለችው ሂሩት ከዘፈን ዓለም ወጥታ ወደ መንፈሳዊ ዓለም በመግባትና የተለያዩ የመዝሙር አልበሞችን በመስራት ለአድማጮች አቅርባለች። ሂሩት በቀለ ባደረባት ህመም ምክንያት በአገር ውስጥና በውጭ አገር ለረጅም ጊዜ ሕክምናዋን ስትከታተል ቆይታ ግንቦት 4 ቀን 2015 በተወለደች በ80 ዓመቷ ከዚህ ዓለም በሞት ተለይታለች። ሂሩት በቀለ የሰባት ልጆች እናት፣ የአስር ልጆች አያትና የሰባት ልጆች ቅድመ አያት ነበረች። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን።
ላይክ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።